ሰላም እንዴት ቆያችሁ? ሆኖ አምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን መንግስት ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ ለህዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናግረዋል። ይህንና ሌሎችንም ጉዳዮች ይዘናል። እስከ ፍጻሜው አብራችሁን ቆይታችሁን እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜም ለእናንተ የምናደርሳቸውን ቪዲዮዎችም ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ ዝርዝር እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ መንግስት ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ ለህዝብ እውነታውን ማሳወቅ እንዳለበት አቶ ጀዋር መሐመድ ተናግረዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ መንግስት ለህዝብ እውነታውን ማሳወቅ ግዴታ አለበት ያሉት ትላንት ሰኞ ሐምሌ 5 በካናዳ ዊኒፔግ ከደጋፊዎቻቸው ጋር በነበራቸው ቆይታ ነው። አቶ ጀዋር ስለ ጉዳዩ የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ ምላሽ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ የሰጡት አቶ ጀዋር የአንድ ሀገር መሪ ከአደባባይ መጥፋቱ ኢኮኖሚውንም ሆነ ጸጥታ ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን ማሳወቅ ግዴታ አለበት ብለዋል። እንደ ኢትዮጵያ ባለ ሁኔታ ላይ ላለ ሀገር የአይነቱ ነገር በሰዓት መጫወት ነው ሲሉም ጀዋር የጉዳዩን አሳሳቢነት ጠቁመዋል። የኢፌዴሪ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ባለፉት ሳምንታት በአደባባይ ሳይታዩ ቆይተዋል። በቀደመው ጊዜ በተለይ በማህበራዊ ትስስር ገጻቸው ላይ ተደጋጋሚ መልእክቶችን የሚያሰፍሩት ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ጠፍተው ቆይተው ባለፈው ሳምንት ረቡዕ ሐምሌ 22 2014 ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍ አስነብበዋል። ሆኖም ጠቅላይ ሚኒስትሩ ይህን ጽሑፍ በአማርኛ፣ ኦሮምኛና ትግርኛ ቋንቋዎች በማህበራዊ ትስስር ገጻቸው ላይ ቢያስነብቡም አሁንም ድረስ በአደባባይ አልታዩም። በሌላ መረጃ ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አልፈጸምኩም ሲል የእምነት ክህደት ቃሉን ሰጥቷል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አለመፈጸሙን በመግለጽ የእምነት ክህደት ቃሉን ለፍርድ ቤት ሰጥቷል። ጋዜጠኛው ለተወነጀለባቸው 3 ተደራራቢ ክሶች በጠበቃው በኩል ያቀረበው የመጀመሪያ ደረጃ መቃወሚያ በፍርድ ቤት ውድቅ ተደርጎበታል። የተመስገን ደሳለኝ ጉዳይ የተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት ለዛሬ ማክሰኞ ሐምሌ 26 2014 ቀጠሮ ሰጥቶ የነበረው ለፌዴራል አቃቤ ሕግ ክሶች የተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠት ነበር። የጋዜጠኛው ጠበቃ አቶ ሄኖክ አክሊሉ የይርጋ የመጀመሪያ ደረጃ የክስ መቃወሚያቸውን ለችሎቱ በጽሁፍ ያስገቡት ከ2 ሳምንት በፊት ሐምሌ 11 2014 ነበር። በዛሬው የችሎት ውሎ የጋዜጠኛ ተመስገን ደሳለኝ ጠበቃ ያቀረቡትን የመጀመሪያ ደረጃ የክስ መቃወሚያ ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት የተከሳሽን የእምነት ክህደት ቃል ተቀብሏል። ተመስገን በፍትህ መጽሔት ላይ የታተሙትን ጽሁፎቹን መጽሐፉን አምኖ ወንጀል ግን አልፈጸምኩም ሲል ለችሎቱ ቃሉን ሰጥቷል። ጋዜጠኛ ተመስገን ደሳለኝ ወንጀሉን አልፈጸምኩም ማለቱን ተከትሎ አቃቤ ሕግ ከክሱ ጋር አያይዞ ያቀረባቸው የሰነድ ማስረጃዎች በችሎቱ እንዲመዘኑለት ጥያቄ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት የአቃቤ ሕግ ማስረጃዎችንና ጠበቃው በማስረጃዎቹ ላይ የሚያቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19/2014 ተለዋጭ ቀጠሮ ሰጥቷል። ወደ ሌሎች መረጃዎች እንለፍ። ታሊባን አሜሪካ በካቡል የፈጸመችውን የድሮን ጥቃት አውግዟል። ታሊባን አሜሪካ በአፍጋኒስታን ዋና ከተማ ካቡል የፈጸመችውን የድሮን ጥቃት አውግዟል። የአሜሪካው ፕሬዝዳንት ጆ ባይደን በዛሬው ዕለት በሰጡት መግለጫ የአሜሪካ የስለላ ተቋም CIA በካቡል በወሰደው እርምጃ የአልቃይዳው መሪ አይማን አልዛዋሂሪ መገደሉን አስታውቀዋል። አፍጋኒስታንን እያስተዳደረ የሚገኘው ታሊባን የአሜሪካን ጥቃት ተከትሎ በሰጠው መግለጫ ጥቃቱ በመኖሪያ ቤቶች አካባቢ የተፈጸመ ነው ብለዋል። የታሊባን ቃል አቀባይ ዛቢሉላህ ሙጃሂድ በሰጡት መግለጫ አሜሪካ በካቡል የሚገኝ ሸርፑር የመኖሪያ መንደር ላይ ጥቃት መሰንዘሯን ገልጸዋል። ቃል አቀባዩ የአሜሪካን ጥቃት ያወገዙ ሲሆን የአልቃይዳው መሪ አይማን አልዛዋሪ ግድያ በተመለከተ ግን ከመናገር ተቆጥበዋል። አፍጋኒስታንን እየመራ የሚገኘው የታሊባን መንግስት የደህንነት ተቋም በጥቃቱ ላይ ምርመራ በማድረግ የመጀመሪያ ሪፖርት ይፋ ማድረጉንና በምርመራውም ጥቃቱ በአሜሪካ ድሮን የተፈጸመ መሆኑን እንዳረጋገጠ ቃል አቀባዩ አስታውቀዋል። የጥቃቱ ኢላማ ምንም ይሁን ምን የአፍጋኒስታን መንግስት እንደሚያወግዘው ያስታወቁት ቃል አቀባዩ መሰል እርምጃዎች የአሜሪካና የአፍጋኒስታንን ግንኙነት አደጋ ውስጥ የሚከቱ ናቸው ብለዋል። በመጨረሻም የዓለም አንድ የተሳሳተ እርምጃ በኒኩለር ያጠፋታል ሲል የተባበሩት መንግስታት ድርጅት አስጠንቅቋል። የዓለም አንድ የተሳሳተ እርምጃ በኒኩለር እንደሚያጠፋት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ አስጠንቅቀዋል። ዓለም ከቀዝቃዛው ጦርነት በኋላ ታይቶ በማይታወቅ አደጋ ላይ መሆኗን የገለጹት አንቶኒዮ ጉቴሬዝ ወደ ኒኩለር ጦርነት ለመግባት እየተንደረደረች መሆኑንም ጠቁመዋል። እስካሁን ድረስ እድለኞች ነበርን ያሉት አንቶኒዮ ጉቴሬዝ ዓለማችን በከፍተኛ ውጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች የተሳሳተ ስሌት ዓለማችንን በኒኩለር ለማጥፋት ተቃርቧል ሲሉም አክለዋል። ዋና ጸሐፊው ይህን መልእክታቸውን ያስተላለፉት የኒኩለር ጦርነትን መከላከል ስምምነት የተፈራረሙ ሀገራት ጉባኤያቸውን በከፈቱበት ወቅት ነው። ይህ በአውሮፓውያኑ 1968 የተደረሰው ስምምነት በወቅት የተደረሰው የኩባ ሚሳኤል ቀውስን ተከትሎ ነበር። የሚሳኤል ቀውሱ ዓለም ወደ ኒኩለር ጦርነት ለመግባት ተቃርባ የነበረበት ነው በሚልም አብዛኛው ጊዜ ይገለጻል። ስምምነቱ የኒኩለር የጦር መሳሪያን በርካታ ሀገራት በባለቤትነት እንዳይዙ ለመግታት እንዲሁም ሙሉ በሙሉ የኒኩለር የጦር መሳሪያንም ጥቅም ላይ እንዳይውል የሚል የመጨረሻ ግብ አንግበዋል። 5 ታላላቅ የኒኩለር ኃይሎችን ጨምሮ በርካታ ሀገራት ይህ ኤንፒቲ የተሰኘውን ስምምነት ፈርመዋል። ነገር ግን ካልፈረሙ ጥቂት ሀገራት መካከል 4 የኒኩለር ጦር መሳሪያ እንዳላቸው የሚታወቁ ወይም የሚጠረጠሩት ህንድ፣ እስራኤል፣ ሰሜን ኮሪያ እና ፓኪስታን ይገኙበታል። ዋና ጸሐፊው ጉቴሬዝ እንዳሉት ዓለም የኒኩለር ጥፋትን በማስቀረት እድለኛ ሆና መቆየቷን ገልጸው የድል ዘላቂ ሊሆን እንደማይችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎች ለማጥፋት የሚያደርገውን ጥረት እንዲያድስም አሳስበዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስክናገኛቸው ድረስ በሰላም ቆዩን።